ተመልሰናል የተወዳቸው አድማጮቻችን ኢትዮፒካ ሊንክን እያዳመጣችሁ ትገኛላችሁ አራሪፌ 951 ላይ እንገኛለን የፊልሞቹ ጉዳይ ሆሊዩድ ይሰታታል የትኛው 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 ቅር የሚለውን ነው የምናነሳ እስከ አስራ አንድ ሰዓት ቶፒክ ያለ ኢንክ ይደመጣል አራዳ ፌም ጸ ምስ ነጠማ ነው ያላችሁ ተለያዩ ሶሻል ሚዲያ ሱ ኢንስታግራም ፌስቡክ ቴሌግራም ዩቲዩብ አራዳ ፌም ብላችሁ ፈልጉን ዳ ፌም ካም እሱም ደግሞ በመላው አለም በቀታ ስርጭት የምንደመጥበት ሌላው አማራጭ ነው ሊከትል ፈቅጅ ይልሉ እሺ የመጀመሪያው ስለ አረቦች ና ስለ ሩሲያውያን እናንሳ አረቦች ና ውያን ወይ ሩሲያውያን የሚባሉት ባይኖሩ ሆሊዩድ የለም ይባላል ለምን ይመስላል ያ ብዙ ታሪክ ነ ስላያጠነጠነ ስለሆነ ፊልም እንደማታ ያስታውቃል ሁሌ እንደ ቪልን የሚያስቧቸው ወይ ደግሞ እንደ ጠላት አድርገው ሆሊዩድ ፊልሞች የሚያስቧቸው ወይ ሩሲያዊ ነው ወይ አረብ ነው ሁሌ የሚቀመጠው ማለት ነው እና እነዚህ ሁሌ ሳይሆን በብዛት ሁሌ በሚያስብል ደረጃ በሚያስብል ደረጃ ያለነው ነው የሚሉት ይህ እንግዲህ ከሁለተኛው የዓለም ጦርነት ጀምሮ እያንዳንዱ ወይ አብዛኛው ሊባልሽ የሚችለው ፊልም እንደ ቪለን ወይ ደግሞ እንደ ጠላት አድርጎ የሚያየው አረቦችን ከዛ ደግሞ ነው ነው እና እነዚህ ሰው እነዚህ ባይኖሩ ወይ ከእነሱ ሀገራት ጋር በአንጻራይነት ሰላም ቢኖራቸው ኖሮ አብዛኛዎቹ የሆሊ ፊልሞች በቃ የፍቅር ፊልም የለው አክሽን የሌለው ማለት ነው እንደዚህ አይነት ፊልሞች ይሆናሉ ወይ ደግሞ እርስ በርስ የሀገሩን ሚክድ አይነት ሰው ብቻ ያለበት አይነት ፕሎት ያለው ፊልም ብቻ ሆን ሆናለው ግን እድሜ ለሁለተኛው ያለውን ጦርነት ይግባና ይላሉ ሩሲያውያኖቹ በወቅቱ ከአሜሪካ ጋር ሊቀናቀን የሚችል ብቃት ያላቸው በጦርነት የሚሆን በጠፈር በተለያዩ ነገሮች እነሱ እነሱ ስለሆኑ የተለያዩ ፕሮፓጋንዳዎች ነበሩ በቃ ለፉክር የሚመቸው ወይ ህዝብን ለማነሳሳት የሚመቸው እንትና ጠላት ነው ብትል ነው እንጂ ና ወዳጅ ነው ብትል ማንም አይነሳም እንትና ሊወርህ ነው ወር እንትና እንዲህ ነው ስትለው ህዝቡ ይነሳል ስለዚ ያቺ እንትና የነበረችው በወቅቱ ሩሲያ ነበረች ስለዚ ሀገራት ወይ ደግሞ አሜሪካ በወቅቱ ለትልቅ ፕሮፓጋንዳ ተጠቀመችው በቃ የሆነ ጠላት አለን ያንን ጠላት መቅደም አለብን የሆነ ጠላት አለን ያን ጠላት ማሸነፍ አለብን ያች ጠላት ደግሞ በወቅቱ ከእሷ እኩል ብቃት ያለት ጠላት እንኳን ባትሆንም እኩል ብቃት ያላት ሩሲያ ነበረች ያን የሶቪየት ዩኒየን የሚባለው ማለት ነው ስለዚ የተለያዩ ፊልሞቻቸውን የተለያዩ ነገሮችን እነሱ ላይ ማድረግ ጀመሩ ከዛ በኋላ ሶቪየት ህብረት ፈራረሰ ስቲል ግን የምናያቸው ፊልሞች ላይ የሆነ አክሰንቱን ላላቸው አለ በ የሆነ አክሰንት እየተናገረ ጸጉር አበጣጠራቸው አለ ጥቁር ሱፍ ነው ሁ የሚለብሱት ቀለበት እጃቸው ላይ ያደርጋሉ የሆነ ሩሲያ እያንዳንዱ ፊልም ላይ ጠላት ሆነ ይገባል በ የሆነ ሀገሪቱን ሊመታ አይነት ብለው ማለት ነውና እነሱ ባይኖሩ ፊልሞቹ አይኖሩም ነው የሩሲያኖቹ በዚህ ልክ ይታሰባሉ ከዛ በኋላ ደግሞ ዘስሪ ቢሲንድረምስ ይሏቸዋል የሶስቱ ቢሲንድሮሞች አይነት ብለው የሚያስባቸው እነዚህ ደግሞ አረቦቹ ናቸው አረቦች ፊልም ላይ ወይ አሸባሪ ናቸው ወይ ዳንሰሮች ናቸው

ስም በተቻለ አቅም ካስቱላ ሲደረጉ ወደ ሽብርተኝነት በተለይ ደግሞ ከ ኤን በኋላ የሴምበር ከሆነ በኋላ ሀገራት ወይ ደግሞ አሜሪካ ሆሊውድ አረብ ካልሆነ አያሳምንህም ራሱ አንተኛ ራሱ አሁን ስናየወኩ ሆነተጽዕኖ ፈጥሯል ሚስጥር አይነት ፊልሙ ከሆነ ማን ነው እንትኑ ከሆነ ምጠረጥረው እናቀዋለን እና በዛ ልክ ነገሮቹ ስለዋለው እውነታው ግን እንደዛ አይደለም በ በዛ ልክ አሜሪካን ለማጥፋት ወር እንደዛ በሚል ልክ አይሰራም ፊልሞቹ ግን እያንዳንዳቸው ቪለን ወይ ደግሞ ጠላት የሚባል ነገር ስለሚፈልጉ እድሜ ለራሽ ያለ ለአረቦች በዛ ልክ ፊልሞቹ ሂት ያደርጋሉ ነው ከዛ ውጪ ግን ሌሎቹ ሀገራት ፊልሞች ለምሳሌ ናይጄሪያ ሊድ ኖሊውድ የሚባለው ወደ ቦሊውድ ህንድም ስ በዛ ልክ ትልቅ ያልሆኑት ብዙ ጠላስ የሌላቸው ነው አሁን የድሮ የቦዲል ፊልም ስታይ እርስ በርስ ወይ ለፍቅር ብሎ ጥይት ሊመታው ሲል እንዲያየው ሽል ይላል ምና ፊልም የምናያቸው ሄሊኮፕተር በገመር ሲጥል በገመር ሲጥል በፈረስ በባቡር ስር ሲያልፈወድ በመኪና ሲ ነገር እንደዛ ሲያደረጉ ነው እንጂ ያን ያህል ሀገራዊ ጠላት ኖሯቸው ፊልም ሲሰሩ አንዳይም እንደሆሊዱ ምነው የናይጄሪያ ኢንዱስትሪ ነው እሱ ደግሞ በቃ ወይ ፍቅር ነው ወይ ዛው እስካም ይደራረገው የለ ናይጄሪያ የሚታወቅበት ዛው እስካም ሲደራረገው አይነት ነገር ይሆናል እንጂ በዛ ልክ ናይጄሪያ ጋና ነች ጠላት ወይ ናይጄሪያ አይቮሪኮስ ጠላት ጠላት ወይ ኮዲቦር እንደዚህ በሚል የሆነ የሚያስቀምጡት ነገር የላቸው እና ምናልባት እሱ ራሱ ሊሆኑ ይችላለ የፊልሞቻቸውን እንደ ዘላለም ማደገብ ቴክኖሎጂ ጽሁፉ እንደዚህ እንዳለ ሆኖ በ አሜሪካን ስናስብ ጠልታላቸው አረቦችና ራሻዎች አላቸው በሚል ማለት ነው እንግዲህ ሌሎቹ በዚህ ልክ ላይ ሆን ይችላሉ የሚሉት ሌላው ሆልድ ከሚሰሳታቸው ነገሮች መካከል ሳይንስን ብዙ ጊዜ በቃ ይጋፈጣሉ ወይ ባል ብቻ ከሳይንስ ጋር ይጋጫል በጣም ግነት ዚያ ያላቸው ፋስቲን ፊሪስ ፊልሞችን አይታቸዋል መኪና ህዋ ላይ እንዳለዋል ለምሳሌ ደላስ ዘጠነኛ የነበረው ላይ አንድ ሱም ስለ ይከብዳል ማሰቡ ማለት ነው ከዛ ውጭ የተለያዩ ነገሮች ይደረጋሉ ለምሳሌ በጣም ብዙ ጊዜ ፊልሞች ላይ ከሚታዩት ውስጥ ከኋላ አክተሩ አለ በቃ ይሄዳል ከዛ በኋላ ቦምብ ነገር ይጥላል ወይ ከኋላ የሆነ ነገር ይፈነዳል ምንም ነገር አደለም ቦምብ እኮ ትልቅ ጮት ላይ ትልቅ ድምጽ የሰማውን ላይ አይመስልም ጀንተል እያለ ስሎሞሽን ያረጋልበቃ የሚገርም አካሄድ እንዲ እያለ ይዳ እውነታው ግን ደዛል ያን የሚያክል ቦምብ ፈነዳ ማለት ድምፁ ምን ያህል ሀይለኛ እንደሆነ ማሰብ ነው ወይ ደግሞ የተለያዩ ጽሁፎች የሚሉት ን ከባድ ሊያደነቁርህ ራሱ እንደዛ በስሎ ሞሽን ፍንጣሪው ፍሌሙ ምናምን በትክክል የዙ ሊቀቁ እያል ከምትሄድበት አደለም ፍንጣሪው ያልከው አለ ፕሬር ይኖረ በጣም ትልቅ የታመቀ ነገር ነው የሚወጣው ምናልባት የቱርክ ሁን የሆነ መሬት መንቀጥቀጥ እንደዚህ ወይ ቦምብ ፈንድቶ ነበረ ቱርክ ላይ እንደዚህ ማለት ነው ነውናበጣም የዛሬ አመት ነው እንደዚህ የሆነ ቪዲዮዎቹን ካየቸው እንዴት ሰዎቹን እንደሚመታ እንዴት መኪናዎቹን እንደሚመታ እንደዚህ ይታያል እውነትነው ያኛው ነው እንጂ አክተሩ እሷ የሆነች ማዋለል የሚፈልጋ ሴታለች እሷ ያጌጩ አፈንድቶ እየነጠረ እንደሚሄዱ አደለም ነው እና ትንሽ ከሳይንስ ጋር የመጋጨት ነገር አለው ነው ሌላው ሶስተኛው ላይ የሚጋጩት ደግሞ ከአፍሪካ ጋር ነው አፍሪካን እንደ ሀገር ነው የሚያስቡ አንጻሩ ግን አህጉር ነ አምሳ አራት ሀገራት አሉ በጣም በጣም እንለያያለሁ በጣም እንደ ሀጉግ አብዛኞቹ ፊልሞች ላይ የሚታየው የሆነ ጀለቢያ ሊለብስ የሚችል ጥቁር ይኖራል ከዛ የሆነ ነገር አናቱ ላይ ይጠመጥማል ከዛን የሆነ የምናቀ አክሰንት አለ አደለ ወይ አዩ ወይ አዩ ነው የሆነ የናይጄሪያን አክሰንት ነገርሆንዛይነት ይኖራቸዋል ከዛ በኋላ ሁሉም አፍሪካ እንዲህ ስታየው ራሱ ታቋሉ የአፍሪካ ካራክተር ግን አፍሪካ ያሉችላ ሆነን ያው ጥቁርታችን ኦፍኮርስ ሊመዛዝል ይችላል ከዛ ውጭ ግን የተለያየ አይነት ባህሎች ያሉ የተለያዩ አይነት ቋንቋዎች የምናገረን በጣም ብዙ ልዩነቶችም አሉ ከዛ ውጪ ክልቦቹ ላይ አፍሪካ የሆነች በረሀ የሆነ በረሀ ላይ ደግሞ የሆነ ቁቱን የሚሮጥ ጽጻልች የሚሮጥባት ዝንብ እንደዚህ እንደዚህ እያደረግ ፊልሞቹን እንደዛ ነው የሚቀመጡ እንደዛ የምንሆን ይመስላቸዋል ከቴክኖሎጂም ደግሞ የራቅ ይኸው እየተጠቀመ ነው ምንም ያን ያለ ወደ አልቀረንም እና በዛ ልክ የማሰብ ነገር አላቸው ነው አንዳንዴም ደግሞ ያቀላቅላሉ የአንዱን ሀገር ባህል ና የሌላውን ሀገር ባህል ማለት ነው ይምታታባቸዋል ለምሳሌ አሁን ሆቴል ሩዋንዳ የሚለውን ፊልማ የተ የሁለት ሺ አራቱን ፊልም ይሄ ጭፍጨፋ የሚያሳይ በትክክል እዛ ላይ የተጠቀሙት የሩዋንዳን ቋንቋ እንጠቀም በሚል ነው ፊልሙ ላይ ያለው ግን መጨረሻ ላይ ከፊልሙ ከወጣ ከረዥም ጊዜ በኋላ የታወቀው የደቡብ አፍሪካ ቋንቋ ነው እያወሩ የነበሩት ዝም ብሎ የሆነ የሚያስቡት አላለ ቋንቋን አፍሪክኛ ነው ማይታዝ ዌል ዩዝ የተበቀ ብላችሁ ግቡና በሉ ብለው ማለት ነው ከዛ ውጭ ለምሳሌ አሁን ቢስቶፍ ኖኔሽን የሚል የ2015 ፊልም ነበር ሪሰር በመስለ የሚሰራበት እና እዛ ላይ የናይጄሪያ ቋንቋ መነገር ነበረበት ናይጄሪያዊ አይነት ወይ አክሰንት ያለው የናይጄሪያ ቋንቋ መነገር ነበረበት ሪያሊቲው ግን ፊልሙ ላይ የተጠቀሙት የጋና ቋንቋ ነበር እንግዲህ ቢስቶፍ ኖሜሽን በጣም ትንቅ ፊልም ነው የሚታሰብ ነው የሚጠናበት እንደዚህ ተብሎ የሚታይ ማለት ነው እውነታው ግን ሌላ ከዛ ውጭ የአንድን ሀገር ቋንቋ ብቻ ሳይሆን ባህልም ደግሞ ያንታታሉ በጣም በቅርቡ ራሱ እኛ ካየ ነው ይሄ ክሪስ ኢቨንስ ካፕቴን አሜሪካ የሚሰራበት ዘሬድ ዳይቪንግ ሪዞርት የሚል ፊልም አለ ይሄ ፈላሾቹ በትክክል እዛ ላይ ፊልሙን አንተ አይተወፊልም ግን ብዛ ይቻለዋል አይተወ ከሆነ ፖሊስ ብለው ከኢትዮጵያ ድንበር ወይ ደግሞ ኢትዮጵያውያን ፖሊሶች ተብለው የሚመጡት ምንም ምናችንም አይገናኝም ስለ በቃ አለባበሱ የደርግ ዘመን ፊልም ተብለው ነው ፊልም የወጣው የደርግ ዘመን ጊዜ ላይ እንደዚህ ይነት አለማበስም አልነበረም እንደዚህ አይነት ነገር አልነበረም ማለት ነው ከዛ ውጪ በራሱ የፊታቸው ገጽታ በቃ እኛን የሚመስል ነገር የሚታይ ነገር የለበትም እና ይሄ አንደኛው ፊልም ሌሎችን ፊልሞች ግን መጠቀስ ይችላሉ በዚህ ልክ አፍሪካ ያን የተሳሳቱበት ወይ ደግሞ በስነ ስርዓት ሪፕዘንት ያልተደረጉበት እነሱን የሚመስል ነገር የሌለበት ማለት ነው ለምንድን ነው በዚህ ልክ የሚቀልዱብን ካልክ ያው ገንዘብኛ ጋር የለም ገንዘበኛ ጋር የለም ማለት አብዛኛዎች ሆሊዩድ ፊልሞች አሁን አሁን ነው እየመጡ ያሉት እንደ ማርኬትም ኮንሲደር አንደረግም በቃ የሆነ ያን ያህል ተመልካች ኖሮት ሆሊዩድ ኤጀንቶች በራሱ ፊልሞቻቸው ልክ እንደወጡ ከሳምንት ከሁለት ሳምንት በኋላ ነው የሆነ ያህልኛ ጋር የሚገቡት አንዳንዶቹ ናቸው ልክ እዛ ጋር ፕሪሚየር እንዳረገ ወይ ደግሞ አሜሪካ ወይ እንግሊዝ መታየት እንደጀመረ ወደኛ ሀገር የሚመጣው ማለት ነው አብዛኞቹ በቃ እንደ ገቢያ ነው የሚባለው እንደ እሱ አንታሰብም እንደ ተመካች ማለት ነው ሲኒማ ቤት ሄዶ የሆኑ ፊልሞች ፊልሞችን ተጋፍቶ የሆልድ የሚያወጣቸዋል ፊልሞች እንደሚታይ ስለማንታሰብ በዛ ልክ አይጠነቀቁም የማቀላቀል ነገርም አላቸው ከዛ ውጭ ለምሳሌ ካንግቱ አሜሪካ የሚለው ፊልም ላይ ኤዲ መርፊ የሚሰራበት ፊልም ላይ አብዛኞቹ ከኢትዮጵያ የተወሰዱ አሉ ከጉራጌ ከአምር እንደዚህ የተለያዩ ባህሎች አለ ባበሶች ማለት ነው ግን አብዛኛው ሰው ሲጠየቀ ራሱ እንደዛ አደለም በሚል ነው የሚናገረው አሳቡን የሚሰጠው ማለት ነው ጨርሻለሁ ምን እህት እናመሰግናለን ምንታ አድማጮቻችን ኢትዮፒካ ሊንክ ነው እያዳመጣችሁ የምትገኙት አራዳ ፌም ዘጠናምስ ነጥብ አንድ ላይ እንገኛለን የደቂቃ ስብስብ ርሰሮዎችን እንስማና ደግሞ እንመለሳለን አብራችን ቆዩ